የከተማ ግብርና ስራ በከተሞች የሚታየውን የስራ አጥነት ችግር ለመቅረፍ ትኩረት ከተሰጣቸው ዘርፎች መካከል አንዱ ነው። በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 የሚገኘው ዓለም አድማሱና ጓደኞቻቸው የወተት ሀብት ልማት ማህበር 10 አባላት ይዞ የተቋቋመ ነው። 10 ሆነን ተደራጀን። መስሪያ ቦታ አግኝተናል። ያለ ምንም እንትን ነፃ ነው። በቃ ቦታ ነፃ መስሪያ አግኝተናል። የስራ እድል የተፈጠረላቸው አሉ። ያው አሁን የምታያቸው ስራው ላይ የሚገኙ ልጆች አሉ። ከዚህ የሚያገኘው ነገር ቤተሰቤን እያስተዳደርኩ ነኝ። በጣም ደስ የሚለኝ ነገር በደስታ ነው የምሰራው። ስሰራ በደስታው ስለምሰራ እነሱንም አስደስቼ የራሴንም አስደስቼ ነገ ደግሞ ተጠቃሚ ሆኜ እነሱንም ጠቅሜ ከዚህ ወደ ሌላ ከዚህ የተሻለ ሌላ ስራ በራሴ ካፍታለው ብዬ እያሰብኩ ነኝ። ደስ እያለኝ የምሰራው ስራ ነው። በዚህ ስራ በጣም እደሰታለሁ። ሱጽዳ ሲያጸዳ እኔ ምግብ እሰጣለሁ። ምናልባት 12 ሰዓት ጠዋት፣ ማታ 9-10 ሰዓት እንደዛ እናልባለን። መጀመሪያ ወደ አለባ ማለፋችን እጃችን ባጃክስ እንታጠባለን። ከዛ ጥሳቸው እናጥብና ከዛ ወደ አለባ እንታጠብ። በኋላ ደግሞ ጥሳቸውን በንት እናጥባለን በሄዱ አስራ ስድስት ላም የሚታለቡ አሉ። ፖሊስተኖች ናቸው። አብዛኞቹ የሚሰጡት ምርትም ከ20 እስከ 27 እስከ 30 የሚሰጡ አሉ። ሆሊስተኖች ናቸው። ምርታማ ከብቶች ናቸው። ጥሩ ናቸው። የአንድ የሆሊስተን ዋጋ አሁን እዚህ ጋር የምታያቸው ዝቅተኛዋ 90 ሺህ ብር የተገዛች ነች ያለችው። 130 አሁን በቅርብ የገዛ ናቸው አሉ። 130 125 120 ነው የአንድ ላም ዋጋ። ይሄ ስለሆነ ከሽያጭ አትርፈን ከብት መጨመር ስራውን ማስፋፋት አልቻልንም። ይሄ ችግር ቢታይልን የበለጠ እንሰራለን። ጠዋት ማታ ይጠቀማል። ሁሉም እንደኔ ይጠቀማል። ሰው አቢም ሁሉንም እንጠቀማል። ዋጋቸውም አሪፍ ነው፣ ወተቱም አሪፍ ነው። በአቃቂ ቃሊቲ ክፍለ ከተማ በዶሮና እንቁላል ዘርፍ የተሰማሩት ወሰኔ አላዛርና ጓደኞቻቸው የዶሮ እርባታ አሁን ላይ በቀን በአማካኝ ከ1000 በላይ እንቁላል የማምረት ደረጃ ላይ ደርሷል። ስራ አጦችን ተደራጅተን ወደ ወረዳ ሄድን። ወረዳው ደግሞ የግድ ስልጠና መውሰድ እንዳለብን እና ጥሩ እንደሆነ ደግሞ ተቀበሉን ወረዳዎች። ከዛ የሚያስፈልገንን ስልጠና ቴክኒክና ሙያ ሰጠን። ከዛ በኋላ እንግዲህ ወደዚህ አደራጁንና ወደዚህ ሙያ ወደዚህ ዘርፍ ገባን። የዶሮቹ ዝርያ ቮቨን ብራውንስ ይባላሉ። ለእንቁላል ጣይ ተመራጭና ጥሩ ዝርያ የሚባሉት ናቸው። ረጅም ጊዜ የመጣልና በሽታ የመከላከል አቅም አላቸው። ልክ እንደ እድሜያቸው በስቴፕ ነው እንቁላል መጣሉ የሚያድገው። ለምሳሌ 1200 ናቸው እነኚህ ዶሮች፣ ግን በሰዓቱ እንቁላል መጣል ሲጀምሩ 1200ዎቹ እንቁላል አይጥሉ። ቢያንስ አንድ ሁለት እያሉ እያደጉ በሁለት ወር ውስጥ ወደ 1000 ድረስ ይሄዳሉ። በአሁኑ ሰዓት እስከ 1200 ድረስ ማክሲመም እንቁላል ይለቀማል። ከአባላቱ በተጨማሪ ለሌሎች የአካባቢው ነዋሪዎች ቀጥተኛና ተዘዋዋሪ ጥቅም እያስገኘ ነው። 12 ሰዓት እነሳለሁ። እስከ 4 ሰዓት ዶሮቼን አንከባክባለሁ። ምሳቸውን ሰጣል። ቁርሳቸውን 12 ሰዓት ሰጣለሁ።
ምሳ ደግሞ 6 ሰዓት፣ እራት 10 ሰዓት ሰጣለሁ። እንቁላል በሰዓቱ ለቅማለሁ። በአግባቡ ዶሮችን ጠብቃለሁ። ሰላም፣ እንዴት ዋልሽ? እንዴት ነሽ? ሰላም ነው? ሁሉ ሰላም አለን። እንቁላል 96 ጫንኩኝ። 4 ትሪ ይቀራል። እስቲ አሪፍ አሪፎችን መረጥ መረጥ ያርክሽ 4 ትሪ ሰጭኛለሽ። እደውላለሁ እንግዲህ። በቃ ቻው። በ2010 ዓመተ ምህረት ነው የተደራጀ ነው። ተደራጀንና አጋጣሚ ይሄ ሼድ ደግሞ ተዘጋጅቶ የተቀመጠ ስለነበረ መንግስት የብድር አገልግሎትም ገና በስልጣናው ላይ እንዳለ ይሄ እንደሚያሟሉልን መንግስት ቃል ገብቶልን ነበር። በዛው መሰረት ልክ ስልጣናችን እንደጨረስን የብድር አገልግሎቱንና የሼዱን ከመንግስት ድጋፍ አገኘን። 7 ሆነን የተደራጀ ነው ማለት ነው። ለ7ታችን እንግዲህ ይሄንን መንግስት ሰጠን ማለት ነው። ከተማ አስተዳደሩ የተለያዩ ድጋፎችን ሲያደርግ ቆይቷል። ከአመራር ጀምሮ እስታች እስከ ባለሙያ ድረስ ልዩ ድጋፍ ነው የሚደረግልን። ከብቶቻችን መተው ያዩልናል። ማጥያንዳንድ ወረዳ ላይ ያለ ባለሙያም እየመጣ ሁሉ ነገር ያረጋግልናል። ባለሙያ ድጋፍ አላጣንም። ላሞች ሲወልዱ ያው የሚፈጠሩ አንዳንድ ችግሮች አሉ። የዛን ሰዓት እነሱ ያገናኙንም ባለሙያ ነው ደውለን ምንጠራው። ለዛም ይመጡልናል። ያው ትንሽ ከበድ ያለ የማዳቀል ላይ አስቸጋሪ ነው። ያው እንዲቶሎ እንት ላይሉ ላይደርሱልክ ይችላሉ። ቀን ያልፋል። ኮርማ መውሰድ ያለባቸው የማዳቀል ላይ ትንሽ እንጂ ሌላ በጤናቸው ዙሪያ በቂ የሆነ እንትን የተደረገልን ነው። በዚህ ደስተኛ ነን። የመስሪያ ቦታ እናቀርባለን። የመስሪያ ቦታ ብቻ አይደለም፣ የተለያዩ ግብአቶች፣ የብድር አገልግሎቶች ይቀርባሉ። ሼዶች ይሰጣሉ። እነኚህ የመጀመሪያው ዙር ተጠቅመውበት እነሱ የራሳቸውን ሀብት ፈጥረው ተሸጋግረው ሌሎች ዜጎች ደግሞ ከስር ዳቦ እንዲበሉ እያሸጋሸግን ካልሰራን በስተቀረ ጫናውን መቀነስ አንችልም። ሁለተኛ ለውጥም አይመጣም። ከዚህ አንጻር ነው ድጋፍ የሚሰጠው። ድጋፍና ክትትሉ እስከዛሬ በነበረን ልምድ በዛ ደረጃ አመርቂ ነው ብለን የምናነሳው ባይሆንም ነገር ግን ደግሞ የተሰሩ ስራዎች የሚናቁ አይደሉም። ፌዴራል የሚያዘጋጃቸው ላይ በርካታ ኢንተርፕራይዞች እንዲገቡልን እንሰራለን። ሁለተኛ እኛም በከተማ ደረጃ እናዘጋጃለን። አሁን የፋሲካ አዘጋጅተናል። የገና ባዛሮች ነበሩ፣ በጣም በርካታ ባዛሮች አሉ። በዛ መሰረት ትስስር እንዲፈጠርላቸው እና እንዲያገኙ ይደረጋል። ከሸማቾች ጋር እናሳስራቸዋለን። ሌላ ተለቅ ያሉ የሚፈልጉ ምርታቸውን የሚፈልጉ ካምፓኒዎች አሉ። እነሱ ማቅረብ በሚችሉት ልክ ወደዛ እንዲገባላቸው የማድረግ ስራ ትስስር እንፈጥራለን። ኦንላይን ገበያዎች አሉ። እነዛ ገበያዎችም እንጠቀምባቸው እናደርጋለን ማለት ነው። የአዲስ አበባ ከተማ አስተዳደር የከተማ ግብርና በማለት የለየው የስራ መስክ በርሻና በእንስሳት ዘርፍ ልዩ ልዩ የሥራ ስምሪቶች ያሉት ነው። ዶሮ እርባታ፣ ወተት፣ ከብት እርባታና የንብ ማነብ የመሳሰሉትን ዘርፎችም ያካትታል። በርሻው ረገድ ደግሞ በጠባብ ቦታዎች ሊመረቱ የሚችሉ በተለይም የጓሮ አትክልቶች ላይ የሚያተኩር ነው።
የዘርፉ ባለሙያዎች ድጋፍና ክትትልም የታየላለው ለውጥ የበኩሉን ሚና እየተጫወተ ይገኛል። የእንስሳት ልማቱ ውጤታማ ሆኖ እንዲቀጥል አስተማማኝ የመኖ አቅርቦት ይፈልጋል። በዚህ የተነሳም እርባታ ባሉባቸው አካባቢዎች የመኖ ምርት ተጨማሪ ስራ እድል ሆኖ ይመጣል። የእንስሳት መኖዎቹ የሚቀናበሩባቸው ግብአቶች ናቸው። እዚህ ጋር እንታያቸው። እነዚህ ግብአቶች ግማሹ እዚሁ ሀገር ውስጥ ተረፈ ምርት ናቸው። የፉርሽካ አለ፣ ፉርሽኬሎ አለ። እነዚህ ማለት የስንዴ ተረፈ ምርቶች ናቸው። እዚህ ጋር የምታዩት ፉርሽካ ነው። እዚህ ጋር የምታዩት ፉርሽኬሎ ነው። እዚህ ጋር የምታዩት ደቃቅ ሩዝ ገለባ እና ይህኛው ሩዝ ገለባ አለ። እነዚህም ተረፈ ምርቶች ናቸው። ሌላው እነዚህ ፋጉሎች ናቸው። የአኩሪ አተር ፋጉሎ የዘይት ጭማቂ ተረፈ ምርት ነው። ይሄ ደግሞ የኑግ ፋጉሎ ይባላል። የኑግ ዘይት ተረፈ ምርት ነው። ጨው አለ። ደምና አጥንት ወይም ስጋና አጥንት አለ። ይሄ ከቄራ የሚገኝ ነው። በቆሎ አለ። እነዚህ ሁለቱ ነገሮች ከውጭ ሀገር የሚመጡ ግብአቶች ናቸው። ይሄ ኮንሰንትሬት ይባላል። ይሄኛው ደግሞ ኮሎራንት ይባላል። እንግዲህ እነዚህን ነገሮች በማዋሃድ ነው ለእንስሶቹ መኖ የምናዘጋጀው። ነገር ግን እነዚህ ነገሮች ሲዋሃዱ እንደ እንስሳው አይነት ምጣኔያቸው ይለያያል። ዶሮ መኖ ምን ያህል መመገብ አለባቸው? እንቁላል ምን እንትን ማለት አለባቸው? መሰብሰብ አለባቸው? እንዴት ነው ዶሮ እንትን ማለት መንከባከብ አለባቸው የሚለውን ከእሱ አንጻር ሙያው ድጋፍ ይሰጣል ማለት ነው። በተጨማሪ ደግሞ ያው ከዶሮ ጤና አያያዝ ጋር ተያይዞ ከሚመለከተው አካል ከተማ ግብርናና አርሶ አደሮች እንትን የሚባል ጽሕፈት ቤት አለ። ከእሱ ጋር ሆነን የዶሮ ሕክምና የሚሰጥበትን አግባብ፣ መድኃኒት የሚቀርብበትን አግባብና በዛ አግባብ ሕክምና እንዲሰጥ የምናደርግበት ሁኔታ አለ ማለት ነው። ይሄ መስሪያ ቦታ በጥቃቅን አነስተኛ የተሰጠን ነው። እንድንሰራበት ከተደራጀን ኋላ ይህንን ቦታ አምነው ነው የሰጡን። በመሰረቱ ይሄ ቦታ ሲሰጠን በጣም በልዩ ሁኔታ ክፍለ ከተማው በወቅቱ የነበሩ ሰዎች አይተው ለመኖ አይደለም የተዘጋጀው፣ ነገር ግን ኢንተረስትድ ከሆናችሁ ሰርታችሁ አሳዩን በሚል ፕሮሚስ አስደርገውን እነሱም ልዩ ድጋፍ አድርገው ነው ቦታውን እንድናገኝ የተደረገው። ወረዳ 10 ወረዳ 8 ጉለሌ ክፍለ ከተማዎች በጣም ተባብረውን ነው። ከዛም የብድር አገልግሎትም በአዲስ ብድር በኩል አግኝተናል። 400 ሺህ ብር መጀመሪያ ብድሩንም በአጭር ጊዜ ነው የመለስ ነው። ከዛም ሌላ ብድር አግኝተናል። እሱንም እንደዚሁ የመለስን ነው። በማህበሩ የስራ እድል ከተፈጠረላቸው አንዱ ዶክተር አዲስ ጸጋው ናቸው። እነዚህ አርቢዎች የተለያየ ኬስ ሲገጥማቸው መጥተው የማማከር አገልግሎትና ለታመሙትም መድኃኒት አድሚኒስተር እናደርጋለን። ቫይታሚንም እንደዚህ ቫይታሚን ማለት እንትን እንቁላል እንዲጥሉ የሚያደርግም አለ። እንደገና ደግሞ ከስትረስ ነጻ ሊያደርጋቸው የሚችል ነገሮች ምናምን አሉ። እነሱ ነገሮች አድሚኒስተር እናደርጋለን። ሌላው መኖን በተመለከተ ደግሞ የማማከር አገልግሎት እንሰጣለን። ያ ማለት በመጠን አለው ለእንቁላል ጣይ ሲሰጥ፣ እነዚህ ብሮይለር የምንላቸው ደግሞ የስጋ ዶሮዎች አሉ፣ ለእነሱ ስንሰጥ እነሱ ምን ያህል መጠን እንደሚሰጡ አድቫይስ እናደርጋቸዋለን። ለምሳሌ አሁን እንቁላል ጣይ ከሆኑ ቦቫንስ የሚባሉ ዝርያዎች ቢያንስ ማክሲመም እስከ 120 ግራም በቀን ለአንድ ዶሮ ማለት ነው። ስለዚህ በብዛቱ አባስን ኳልኩሌት አድርገን እንዲሰጡ እናደርጋለን ማለት ነው። ሙሉወርቅ ከበደና እጥፍ ዓለምም በዶሮ እርባታና መኖ ማምረቻው የስራ እድል ተጠቃሚ የሆኑ የከተማዋ ነዋሪዎች ናቸው። በ2011 ነው የተቀጠርኩት። አሁን ሁለት ዓመቴ ነው። ባለትዳር ነኝ እና ቤተሰቦችን እደግፋለሁ አሁን ባለውበት በምሰራው ስራ ማለት ነው። አስኳላ የዶሮ እርባታና የእንስሳት መኖ ማቀነባበሪያ ድርጅት ውስጥ መስራት ከጀመርኩ ገና አዲስ ነኝ። ሁለት ወር አካባቢ ነው። የስራ ሙያዬ የሂሳብ ባለሙያ አካውንታንት ነኝ። ለአስኳል ዶሮ እርባታ ድርጅት ውስጥ ለሚመጡ ከስተመሮች ካሽር ሪሲት ሰራሉ። የራሴን ከፍቼ ለሌሎችም የስራ እድል መፍጠር ፈልጋለሁ። ማለት እነሱ በሰሩት ነው እኛ እንትን ብለን እየሰራን ያለ ነው።
የስራ እድል ተከፍቶልን እየሰራን ያለ ነው እና እኔ ደግሞ የራሴ የሆነ ነገር ኖሮኝ በዚህ ስራ መሰማራት ፈልጋለሁ። አንደኛ ግራጁዌት ያረኩበትም ስለሆነ ስራውም ደግሞ ያስፈልጋል። ማለት ብዙ እንትን የለውም ቦታ ላይ እንትን የለውም እና ለመፍጠር ፈልጋለሁ፣ በራሴ መስራት ፈልጋለሁ። እነሱን የመረጥኩበት ደግሞ ትንሽ ዋጋቸው ከሌላው አንጻር ቅናሽ አለ እና ጥሩም ነው፣ ዶሮቹም ደግሞ ምርት ጥሩ የተሻለ ነገር ስለሚሰጡ ብለን ነው እነሱን የመረጥናቸው በሰጥቆማ ማለት ነው። እና ቢያንስ ከነሱ ጋር አንድ 3 ምናም ሆኛል፣ አሁን አራተኛዬ ነው። በዛ ምክንያት ነው የመረጥኳቸው። ምን ነው ከዚህ ነው የምንወስደው። እዚህ 3 አመት ካስተመር ነኝ እና እዛ አርባታው በመልካም ሁኔታ እየተካሄደ ያለ ነው። ማህበራችን 5 ሆነን የተደራጀ ነው እና የዛን የማህበር እንትኑን በዚህ በደረሰኝ ነው ቲን ነምበር አለን። ሂሳባችንን በአግባቡ እናወራረድለን። እዛ አመታዊ ግብር እንትናችን ላይም ሂሳብ ይወራረስልናል። ያለምንም እንትን ምርቱ በሚያስፈልገን ሰዓት የከብቶቹ የመኖ አገልግሎት ተጠቃሚነታችንን እዚህ እንደውላለን። አሌሉናል። መተን የሚያስፈልገንን ኩንታል ገዝተን ሄደን እርባታውን እያካሄድን ያለን ሰው ነን። ወተቱን ሸጠን ከመኖ እያለፈ አይደለም። መኖ እንደ ከምታያቸው ልጆች ከደሞዝ ክፍያ እያለፈ አይደለም። መኖና እንትኑ ተመጣጣኝ ስላልሆነ ከሽያጭ አትርፈን ከብት መጨመር ስራውን ማስፋፋት አልቻልንም። ይሄ ችግር ቢታየልን የመኖ ችግር አለ ብለው ያነሱት ነገር አለ። አሁን እሱን ችግር ያው እንደ ክፍለ ከተማችን እንደ ከተማም ያው ችግር አለ። ነገር ግን እኛ አሁን በሰፊው ያው ያጭር ጊዜ የረጅም ጊዜ እና የመካከለኛ ጊዜ እቅድ አቅደን ባጭር ጊዜ ውስጥ ኢንተርፕራይዞቻችን በሙያ ሰልጥነናቸው በራሳቸው ማኑዋሊ ሚክስ ዳርጋቸው መኖ እንዲያቀርቡ የማድረግ ስራ እየሰራን ነው። በተጨማሪ ደግሞ ሌሎችን እዚህ መኖ ከሚያመርቱ ባለሀብቶች ጋር ትስስር እየፈጠርን መኖ የሚያገኙበትን ትስስር እንፈጥርላቸዋለን ማለት ነው። የመስሪያ ቦታ ችግር ያለባቸውን በመቅረፍ ለነባሮቹም ለአዲሶቹም ወደ 58,419 ካሬ ወይም 5.8 ሄክታር የሚሸፍን የመስሪያ ቦታ ለኢንተርፕራይዞች ለነባሮቹ ለአዲሶቹ ማስተላለፍ ችለናል ማለት ነው። ለነባሮቹ ያው መመዘኛዎችን መሰረት አድርገን ማለት ነው። ህግም አለን፣ መመሪያ አለን። ይህን የምናስፈጽምበት ኢምፖርት ኤክስፖርት ሰብስቲቱሽን የሚያደርጉና ኤክስፖርት የሚያደርጉ ከሆነ ሰፋ ያለ ቁጥር ሰራተኛ መቅጠር የሚችሉ ከሆነ ቴክኖሎጂ ትራንስፈር የሚያመጡ ከሆነ እንደነዚህ አይነት ኢንተርፕራይዞቻችንም ቦታም ሽግሽግ እንዲደረግላቸው በማድረግ ማለት ነው። በተለይ ወደ አነስተኛና መካከለኛ ላይ የሆኑትን ማለት ነው። በዚህ መንገድም ችግራቸውን ለመፍታት እየሰራ ነው። በአዲስ አበባ ከተማ ጥቃቅን አነስተኛ ከፍተኛ ድጋፍ ተደርጎልናል። በጉለሌ ክፍለ ከተማ ከፍተኛ ድጋፍ ተደርጎልናል። በጉለሌ ክፍለ ከተማ ወረዳ 8 ወረዳ 10 ቦታ ከመስጠት ጀምሮ የብድር አገልግሎቶችን እንድናገኝ ከፍተኛ ድጋፍ ተደርጎልናል። እኛም ስራውን በጀመርን በአንድ ዓመት ውስጥ በአዲስ አበባ ከተማ ከተደራጁ የጥቃቅን አነስተኛ ማህበራት በስራ እድል በመፍጠር በአጭር ጊዜ ለውጥ በማሳየት በሚል በሀገር አቀፍ ውድድር ጎንደር ላይ ሄደን ከአዲስ አበባም አንደኛ ወጥተን በሀገር አቀፍ ደረጃ ደግሞ 3ኛ ወጥተን ተሸላሚ ሆነን መጥተናል። ከዚ በኋላ በተለያዩ በፕሬዚዳንቱም ተሸልመናል። በዶክተር ሙላቱ በነበሩ ሰዓት እሳቸው ተሸልመናል። በተለያዩ አካላት የተለያዩ ሽልማቶችን አግኝተናል። በማህበራት ተደራጅተው የብድር አገልግሎት እንዲያገኙ ተደርጎ ማሽን ሊዝ እንዲያገኙ ተደርጎ የስራ ቦታ እና ለዛም የሚሆን ግብአት እንዲያገኙ ተደርጎ እንዲሸጋገሩ እየተደረገ ነው። አሁን ከፊታችን ራሱ ሰፋ ያለ ቁጥር እስከ ዛሬ ድረስ
መሸጋገር የነበረባቸው የዘገዩትንም ጨምረን የዚህ ዓመት ተሸጋጋሪዎችንም ጨምረን የምናሸጋግርበት ፕሮግራም ጭምር ይዘናል ማለት ነው። እኛ እንግዲህ በዚህ ዘርፍ ረጅም አቀደናል ወደ መካከለኛ ኢንዱስትሪ ከዛም ደግሞ እንግዲህ እየታየን ወደ ትልቅ ደረጃ ለማድረስ ነው ምኞታችን። መንግስት እንግዲህ አሁንም ድጋፉን እንደዚሁ የሚያደርግልን ከሆነ ወደዛ ማሳደግ ነው። አሁን ይሄንን ኢቨን በዚህ ቤት ራሱ የዶሮ ብዛቱን አሳድገን ከዚህ ሚኒማም እስከ 3000 መስራት እንችላለን። እዚህ ቤት ላይ ግን ምንድነው የኬጂ አቅርቦት የለም። የኬጂ በኬጂ ላይ ቢሆን እስከ 3000 እንሰራለን። አሁንኛ በመሬት ነው የምንሰራው ማለት ነው። እና ያ ደግሞ በጣም ዋጋው ውድ ነው። በእኛ ቀም የሚቻል ስለ አይደለ እንጂ እዚህ ቤት ላይ ራሱ ከዚህ በላይ ማሳደግና የሰው ኃይልም ከዚህ በላይ መቅጠር እንችላለን። ስለዚህ የኬጂ ቢቻል እንግዲህ የኬጂ ድጋፍ ቢደረግልን ሌላው ደግሞ መኖ ራሳችን እያቀነባበርን ነው። ቢያንስ ራሱ በአካባቢያችን ላሉት ሁሉ መትረፍ እንችላለን። የመኖ ማቀነባበሪያ ስለሌለን አሁን እኛ ማኑዋል ነው በእጃችን ነው የምናቀነባበረው። በየጊዜው የስራ እድል የተፈጠረላቸው አካላት ክትትል ይደረግላቸዋል። በተደራጁበት ወይም ደግሞ በተሰማሩበት የስራ እድል ውጤታማ ሆነው ወደሚቀጥለው ደረጃ መሸጋገር እንዲችሉ ያንን የጀማሪ ስራ እድልን ደግሞ ለሌሎች ዜጎችም እንዲለቁ ጭምር በከተማችን ሰፋ ያለ ስራ እድል እንዲፈጠር ጥረት ተደርጓል፣ ተሰርቷል። ከለውጥ ወዲህ እንኳን ብንመለከት ወደ 1 ሚሊዮን የሚጠጉ የከተማችን ነዋሪዎች የስራ እድል አግኝተዋል። አዲስ አበባ ላይ በተለያዩ ዘርፎች በማንፋክቸሪንግ፣ በከተማ ጽዳትና ውበት፣ በአካባቢ ጥበቃ፣ በተለያዩ የስራ እድል ፈጠራ፣ በኮንስትራክሽን፣ በሁሉም ዘርፍ በተለይ ደግሞ በአገልግሎት ሰፋ ያለ ቁጥር በተለያየ በንግድ በአገልግሎት መስጫ እድሎች በመጠቀም የስራ እድል አግኝተዋል። የከተማዋ የስራ እድል ፈጠራና ኢንተርፕራይዝ ልማት ቢሮ አዲስ አበባን በ2022 የስራ እድል የፈጠሩ ተወዳዳሪና ለኢንዱስትሪ እድገት መሰረት የጣሉ ኢንተርፕራይዞች ከተስፋፉባቸው ከተሞች አንዷ ሆና የማየት ራዕይ አንግቦ እየሰራ ነው።